سلا كومار أسكافي نتنا دعني نت لهبرة سبوع متبرت لمستات فازك جنو بزي برنامج لاي أصابون لمستات فكادين ياسلو هون جيك بتاع ما مسجنال تاتي لو ما تجيب تاتيش لا تسوي لا سوي لها ما فكنا له لمن كان زبون أباك نالو لمن تدارون بكمار يبت نالو تدار لي ما نال أيو كومار نات دار سلامي جناي بيجينو تدار تدار كلي لمن تدار سلو برنات ويش إسكازاو لمن يك عمر تغنيا هونو ميلون ملس مني باك فريند عمر تغنيا رلو انا من انا من عمر عمر تغنيا انا من عمر تغنيا رلو لما زرنا تنمتوت بمو عمر سلمن ወንድም ይኸውል ተረጋጋና አንድ ጊዜ ጨርስልኝና ተሄዳለህ እስኪ የቁማር ጥቅም ያልካቸውን አንድ ሁለት ብለ ዘርዝርልኝ አንድ ሁለት እማ ቁጥር አይደለም እኮ ዘርዝርልኝ ምክንያቱም አሁን ምንድነው ለቁማር እንደዚህ በስሜት መነዳት ያው ስሜት አይደለም እንታረጋለሽ ብራዘር ለምን በስሜት መነዳት አስፈልገ سميت لانك مندل سميت نو ليلا من ليلا من سارو ندي من الشبرا ايش بقى تو سميت انت هنا يا قمار طقم يالكون عند 2 مليون تتا زنبل هستي يتوسنوا تنبرار لي يا قمار سوس እንዲህ ጥሩ ጎን እንዳለው አላውቅም ነበር ከሶስት ቀን በፊት ማዘርና ፋዘር ለሄኖክ ልደት ከነጎዳ እንደሚመጡ ሲነግሩኝ የኔን ጉዳይ እንዴት በሚስጥር እንደሚይዘው ሐሳብ ገብቶኝ ነበር የማለች ነች ነው ማለት ምንም እንኳን ሂሩቴ ሚስጥሩን በትይዘው እነኛ አማቾች ግን ብቻ ሚስጥሩ እንዳይወጣ ብቻኛው አማራጭ አንድ የነሱ ሚስጥር ማወቅና በዛ ማያዝ ነበር አንዱ በራሱ ግዜ ሲቀለበለብ እጄ ገባ እንደዛ ጋሽሙቴ ደስምቱ ምን አመጣዚ ስለ ቁማር አስከፊነትና ደገኛነት ለምን ለሚለው ፕሮግራሜ ለመስራት ሳልታየቅ በቁማር የናወዙ የፈዘዙና ተዳራቸውን ያፈረሱ ሰዎች እዚህ ነው የሚገኘው ብለው ጠቁመኝ እኮ ስመጣ ሰው እንዳጋጣሚ እዚያ ነው እኔ ለቁማር አይደለም እኔ መጣሁት ዝናብ ልጥለል ነበርና ፀሐይ ወይ አባራለ አህ አባርቶኑ ቀሩ ይበነትነት ቀድም ዘንብ ነበር እኔ ተሰፍራዝ ነው እኛ ደግሞ አሁን ዘንብ አሁን ያበረቦ ገርማል በጣም እንት አይጋሽ ምንት እኮ ይወቾ በጸሎት እቺን ሀገር ቀጥ አርገው ይዘዋል እርሶ በቁማር ጨርቆ ሊጥሉ ነው ታውታው የምቁማር ነው ቁማር ደስስ የለብኝ ምን ምንም ነገር የለብኝ ምን ማለት ነው አንተ አደቺ እቺ ነገር አመታዊ ግብር የሚያወራርዱ እኮ ነው የሚመስለው ታሳቆ ነው ጥሩሶ እኮ ነው የብረት መስጊያ ነው እንዴ? ከብረት ንብረት መስጊያ ነው። ነው ነው። ሩቴን ያገባው ቀን ይሄ ምን የብረት መስጊያ ነው? የስንደዶ መስጊያ ነው ሲሉኮ ጆሮ የሰምቼውታል። ማ እኔ? የስንደዶ እኮ አይደለም የሰበዝ ማለት ነው። ሰበዝ ሰብሰብ አድርጎ ያሳየው እዛ ማለት እኮ ነው። ያ ማለት እኮ አንተ ያ ነው እኮ አንተ። አይ ለማንኛውም አያረሳሱ ግን ለምን ለምን እንደዚህ ቁማር ውስጥ መዘፈቅ አስፈልገ በዚህ ግሜው አሁን ሰው ቢሰማ ምን ይላል አይስለም ይሰማል ለምን ይሰማል ቆይ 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 ወነ ወይዘሮ ዙፋን ቢሰሙ እሺ እና ሄሩቴ ቢሰሙ ምን ይጦታል ግን ለምን ቁማር ሶስት ምን ያደርግልሃል ሎታል ችግር የለውም አንተ አንተ በለኝ እርሶ ነው ምን ያደርግልሃል ቁማር በዚህ ግሜ ምን ያደርግልሃል ምን ላድርግ ምን ላድርግ እስቲ ምን አግትለኛል የጦታ ገዝበኝ ያውቃል የ ደምግፊት በሽታ ልብኝ ያውቃል
أنا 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 بناكوت أنت جوت أنا باكوت بناكوت أنا باكوت قارني إن ناتي ألموت هجوم نيجا ناتي أنت يا أنت ناس كده باب بات أنت مالتي أرز أرتشوف شفا أباتين بيروت هلا ترى كذا بقول شيء موت هلا أباتي تاكستي بكا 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 باكستات أنت جال بكا باكستات أنت جال بني ثامبا وسبيتال تيجي تا هم بكرونه وتأجوا ليلة نبرة يه هو تزامن ليلة لازم دي من دون موت فلا كام ينكرتو ما هو تكسالة ولا تعلم مستر زين فاتشي منك أكلي كرام هذا أتتكلم هذا شارو سانا شاد قبل هاي شاس فلقم ندات رسا ولا تعلم أتسا እውነት ነው የቁማር ሱስ የማህበረሰብ ጠንቅ ነው ትዳር ያፈርሳል ኢኮኖሚን ያቃውሳል ግን ደግሞ የቁማር ሱስ የራሱ የሆኑ አውንታዊ መገለጫዎች የሉትም ማለት አይደለም ለምሳሌ አንድ የቁማር ሱስ ያለበት ሰው የሌላውን ቁማርተኛ ሱስ ሚስጥር አስቀድሞ ማወቁ ያንን ቁማርተኛ አስደንግጦ ከቁማር ሊያወጣው ይችላል በስንቱ በስንቱ ቀጣው من تقول تتبك أني ألا أرال تقول لتكو؟ قوش بيينو زبه من تزو دمو مثمسلو كامات قوري ما بلاتش لتش يوني يكت فوت عبار مثمسلو يونك عبار نگر ተንጂሩቴ እንዴ ነይ በግዜ ገብቼ ልጆቹን ራታ ብልቼ ተንከባክቤ አንቺን በርበር ያየው በጠበቅኩ ዝበ ምን በርበር ትላል በራፍ አረ ተይሩቴ እንዴ አንተ ትብስ አንቺ ትብሽ መባባል ሲገባን የሚያከብርሽን ባልሽን የትም ያመሸሽ እየጠጣሽ እየመጣሽ እንደዚህ መሳደብ ተገቢ ነው ባሪ ስማ ዛሬ ቤቢ ሻወር ብትኖር ኖሮ የሰው ባል ምን እንደሚያደርግ ታቅ ነበር ፈጣሪ እንኳን ብዙ ተባዙ ያልኩስ ምን ሆኜ ነው ስኪል ድረስ ሄኒን አርግሽል ቤቢ ሻወር አዘጋጅተልኛል ጭራሽ ገንፎ ስትሻማኝ ነበር እንጂ يونك غنفو يا راتي هوتي عندي جوابال غنفو يبالم غنفونا سما نزاز بيت سب تبيوچو راسو ناتنا بات يلي يلاچو يا فر غنفوش ناتو هرمو وندن تبي بلچليش غنفو ولقال ولقال በነገራችን ላይ ልብሱ አይኔን ያቃጥለኛል ይለበልበኛል ብለሃለች ብለ ንገረው ንደገምፎ ብርሃን ባንክ ምቹ አሰማማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያውን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜውን ይቆጥቡ እንደ ስማችን ብርሃን ነው ስራችን ብርሃን ባንክ
ወይ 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 ራሴ ወይኔ ራሴ ምን ነው ራሴ የዞረብኝ ነው እንዴታ የዞረብሽ ጅዋጅዌስ እንዳንቺ ዞርበታል እንዴ ማታ እና ሳምሪ አስቀድደውኝ ትንሽ ጠጣው መሰለኝ ኡፍ የቤቢ ሳውር ነገር ብሎ ነገር ሲያስጠላ ሴቱ ምን ሆኖ ነው እሱ ለገንዘቡን የሚከሰክሰው አረ ሳምሪ ባታስቀድደኝ ኖሮ አልሄድም ነበር ማታ ግን እንዴ አላልሽም አሁን እንዴ ልትቆማተሪ አንበሳ ባደን ያቆማተርሽ እኮ ነበር የምትመስዩ ማታ እኮ ቤቢ ሻወርን ስታመጻድቂው ነበር አሁን እኮ ብሎ ነገር ያልሽው አታስተውስም ብለ ልትቀልድብኝ ሚሰማ የለም እንዴ እንደምትይን ገምቼ ይሄው በማስረጃ ይዤዋለሁ ማስረጃ አላምነ ማጋነን ልማድ ነው እስቲ ንገሪ እኔ ምን አጋነኛ አውቃለሁ እስቲ በህይወቴ ምን አጋነኛ አውቃለሁ ምን ሄኒን አራሶኝ አድቀን ድርቦትት ባልሰጠው ልጄ ጻድቅ ነው በመንፈስ ነው የሚኖረው መስለኝ ብለ ለማያል ነገርካት ታዲያ እሱ ቀልዴ ነው ታዲያ የተናገርኩት እሺ አንድ ቀንስ አንድ ልጅ በቴሌቪዥን አይቼ ይሄ ልጅ ቆንጆ ነው ስል ሻንጣይኑን ላሻክፌ ከቤት ልወጣ ነበር ብለ ስታወራል ነበር እና እሱ ቆንጆ ብቻ ነው እንዳልሽው እንዴ በአምሮት ምራክሽን ስትጪ ጎረቤት ያሉት ጎርፍ መጣ ብለው አልደበደቡም እንዴ ይሄው ማጋነን ማለት ይሄ ነው ተው ለማንኛውም አታምታች እንዴ እንደምትይኝ ስላወቅኩ ነው በማስረጃ ያስኩት ለማንኛውም ሰነድ እጄ ላይ ነው ያለው ምን ባካታጋን ምን አንተን በስጋር ስቶኝ ትንሽ ለኩፍ አርጌ ተናግሬ ያለው አለቀ እንስማ ምንም ችግር የለውም እኮ እኔ እኮ መወቃህ ልጅ ነኝ እችላለሁ አለ እንጂ ማን ቀረ አድማጮቻችን ለምን የሚሉት ወጣ ይሄዳል ቀጥሎ አለ የወድም ብቅል ያወጣዋል ያለው ሰውዬ አንቺን አይቶ መሆን አለበት እንጂ ሄሩቴ ይሄው ገንፎ ላችሁ ቤተሰቦቼ ራሱ ቢሆኑ እና እናትና አባቴ የለየላቸው ያፈር ገንፎች ናቸው ከነሱ ተወልጄ ነው ቤቢ ሻወር ያልኖረኝ አንዲ ለቤቢ ሻወር አንሳለሁ እነሱ ወደኋላ ቀርተው እኔ ደግሞ ወደኋላ አስቀሩኝ አባኖ አባተ ቢዮ ማኖ ወንተሰኖስ ሁሉ ተሰኖት ይቀጥላል ተይ ሩቴ እንደሱ አይባልም ተይ ሩቴ እቺ ደሞ ማናት የባንቸርጌ ልጅ ዙፋን እሷን ብሎ ዙፋን ወሬ ብቻ ባንቸርጌ አጥንቴ ቋንጃዬ አሁን ባንቸርጌ ያለሽ እንደ ባንቸርጌ ድፍት ልትልልኝ አሁን እኔ ባንቸርጌ መኖርን በደህነት ከመማር አድነኛል ባንቸርጌ ቤቢ ሻወር ለኔ አዘጋጅታልኝ ያለች እኔ ለቤቢ ሻወር አንሳለሁ ወይ አይ ሩቴ እኔ እንኳን ያንቺን እናትና አባት ሳይሆን እኔ የኔን እናትና አባት ነው ያው ነገ ስለሚመጡ ስለዚህ ነሱስ ቢሆኑ ያንተ ማነባን ቀጣው ነው ማን ነው ስሙ አባቴ ያ አባት ሶቬት ራሻ ያ ሶቬት 50 ጊዜ ሶቬት የሚል ራሻ ሶቬትን ምላፍ ላይ ያነቀሱት የሚመስለው ያለ ሶቪየት ወሬ ማቃባትክ ታይ ምንም ቢሆን እኮ እናቴ ያንተ እናትስ ብትሆን ስለጸለየች መንግስተ ሰማያት ምትገባ ይመስላታል እዚ አክራ ክር የመሰለች እሷ ነች እንዴ መንግስተ ሰማያትን ቁልፍ ያዘችው ቀሚስ በለበሰ መሰላት እንዴ መንግስተ ሰማያትን የሚገባው ወይኔ ቤቢ ሻወር ሳይደገስልኝ እኮ ነው ያን ሄኖክን የወለድኩት። ይሄ ደግሞ ሄኖክ የሚባለው በዩ ስበል ወንክ ጣባ ነገር ነኝ ጣባነክ እሺ ጣባነክ አመሰግናለሁ። ነሐሴ 3 ከሌሊቱ 6 ሰዓት ከ27 ተጠናቀቀ።
ይሄው ነው በስድብ ዘር ማጥፋት ማለት። ይሄንን ጉድ ላንቺም ሆነ ለኔ በተሰቦች ባሰማቸው የሚፈጠረው ምንድነው? አ ማን ያውቃል? ቆይ እነዚህ ሰውን ልጆቹ አዩኝ? አማንም አላሽ እኔ ብቻ ነኝ መስክረሽ። ምን ነው በስ ይሄን ሁሉ ሰው ሲሳደብታይ ብትለይ ምን አለበት? ጣባ መች ይሰማል? የምን ጣባ? ታዩ ችግር የለም ችግር የለም የኔ ችግር የለም። አቤት ሙሉ ቀንና ሄኖክን ያልሻቸው አንዲቷ ብትሰማ ቆመሽ አትጂ። አደራክን አደራክን በስ የሱን ነገር ማንም እንዳይሰማብኝ አምጣው። አዩ ግድ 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 የለም እኔ ጋር ይሁን ግድ የለም ግድ የለም። አደራክን በስ ይሄን ነገር ይሁን ልጠጥቼ ይሄን ሁሉ ሰው መሳደቤን ማንም እንዳይሰማብኝ አደራክን። አአ ሰክሬ ዘር በመሳደቤ በሚለው ቢስተካከል ለትርጉምም አይሻማም። ለማንኛውም ሰው እንዳይሰማ እንደ ቀልድም ቢሆን ታቆራርጠኛል። እሱ እንግዲህ እንደ ስምምነታችን ይወሰናል። እንደ ስምምነት ማለት እንደ ስምምነታችን ማለትማ እማዬና አባዬ ሲመጡ የኔ ልጅ እንዳልሆነች መመስከር። ይሄን የምታረጊ ከሆነ ምን ችግር አለው? ይደበቃል። መቼ ነው እናትና አባት የሚመጡት? ዛሬ ነው። ለምን ነው የሚመጡት? ለኔ ልደት። ወይኔ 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 ረስቼዋለሁ ዛሬ ይሄን ልደት መሆኑን። ወይኔ ጉዴ። እንግዲህ በሄኖክ ልደት በቤተሰብ መሃል ይሄ ሚስጥር እንዳይወጣ ከፈለግሽ መስማማትሽን አልተናገር። መስሉ ምን አርጊ ነው የምትለኝ? ምንድነው የምትፈልገው? እንዳትቆጪ። ሲቀጥል እነሱ ፊት ማውራት ያለብሽና የሌለብሽን ለይ። ሚስጥር የባለ ሚስጥሩ ነው አለቀ። አለበለዚያ ጋንጋን እየሸተተች እየተወላገደች እየተለፋደደች ዘር ማንዘሯን ትሳደባለች ቢባል ማን እንደሚጎዳ እንግዲህ ማወቅ ነው። ስለዚህ ማድረግ ያለብሽን ወቂ። እነሱ ሲመጡ መናገር ያለብሽና የሌለብሽን ለይ። ሲመጡ እኔ አልኩሽን ብቻ ታያለሽ። አለበለዚያ በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ። ይሄሩትና ያባትየው ሞተ። የነሱ ነገር በቃ ከጨዋታ ውጪ ነው አለቀ። አሁን ትንሽ የሚቸግረኝ እናትየው ነው። የሆኑ መሰሪ ነገር እሾህ ከሳቸው እንዴት ምስጢር ማግኘት እንዳለብኝ አላውቅም። ደሞ በዋናነት የሳቸውን ካልገደልኩ እነኚህ ቢሞቱም ባይሞቱም ትርጉም አያመጣም። እንዴ በሰንቱ ምን ነገር ጣለ መጣዋት እንዴ ያለመደብህ? አይ ያው እዚህ ቅርብ አይደለ እንዴ ለመጠያየቅ ነው። ሰላምና እንዴት ናችሁ ለማለት ነው። ደህና ነኝ ደህና ነኝ። ማንንም ፈልገ መጣ ታዲያ? እርሶ ነው ማዘርዬ። ምን ነው ለምን ፈለከኝ? እንትን ነው ምንድነው ዛሬ የሄኖክ ልደት ነው እና ያው የኔም እናትና አባት ልደቱ ላይ ለመሳተፍና ዘመድ ለመጠየቅ ስለሚመጡ እንደ ባንክ ማለት እንደ ቤተሰብ እርስ በርስ ያው አንድ ላይ ተሰባስበን እርሶም ከባለቤቶ ጋር ልደቱ ላይ እንዲሳተፉ ለመናገር ነው የመጣሁት። ሰምተናል። ሰምተዋል እንዴ? አዎ ሂሩት አስቀድማ ነግራናል። ሂሩት ያ መቼም ወሬን ማሄድበት የለም። ምን ቀረ ታዲያ? ምን ቀረ? አረ ምንም አሃ አይ ማዘርዬ የእርሶን ሙያ እኮ ሰወድሉት እዚህ ቤት መጥቼ እርሶን ሽሮ ሳልቀምስ ሲሄድ በጣም ነው ቅር የሚለኝ። ባንቺ ረገናት አይደል ማለቴ ናቸው አይደል ሙያ ያስተማሩት አይደለች? ምን ነው እሷ መች ማድ ቤት ትገባና ለራሷ ቀምጥል። እኔ አንተኑ ሚስት ሰወልድ ነው ሙያ የተማርኩት። ኑሮ መቼም የማያስተምረው ነገር የለም። እውነት ነው ኑሮ የማያስተምረው ምን አለ? ሽሮ የእርሶ እንደው ሽሮ የእርሱን ሽሮ ነው ብቀምስና ደስ ብሎ ይፏ ብዬ ቦ ወይ እንደዚህ ራብ ከጠናብህማ መቼስ እኔ ምን አረጋለሁኝ?
አዎ ምን ምን ይደረጋል? ራብ ግዜ አይሰጥም። አዎ ራብ ከጠና በምን አረጋለሁ? ወይ ቆይ እሺ መቶ 20 ሺህ ብር? ይሄ ሁሉ ብር ከየት አመጡት? እዚህ ጋር ቀረስቼ በስንት? 120 ሺህ ብር ከ35 ሳንቲም። ማዘር እንዴ አብታም አይመስሉኝም ነበር። ይሄ ሁሉ ብር በስንት? አንተ እኮ በእኔ አትጨክን። እውነቴን ነው። ጨዋ የጨዋ ዘር ነው። የቆንጆ ልጅ አባት አይደለ? ሄኖክ እኮ ቁርጥ እኔን እኮ ነው የሚመስለው። ተው እንጂ እንዴ እኔን ዘሎ ሄኖክ ላይ ከዛ ወደርሶ የምንም ባጥን ባጥን እንዴ ይሄን ባጥን ባጥ እኮ የትም አይደርስም ወይዘሮ ዙፋን። ልክ እኮ ነው ይሄኔ ልጅ። አንተም እኮ ቆንጆ ትነታ እኮ ሊደፋኝ ነው። ትነታው አይደለም ቡኩ ላይ ያለው ብር ነው ሊደፋውት። ይሄ ሁሉ ብር እርሶ አየር ባየር ሰራሉ እንዴ? አረ ይሄ ሁሉ ብር እች ምን አላት? አው እንዴ ላስቤዛም ለልብስም ለምንም ለአንዳንድ ነገር እኮ ሲሰጠኝ የቆጠብኳት ብር ናት። ይውል ይሄ ሰውዬ አንድ ቀን እኔ ነው ጉድ ማድረጉ አይቀርም። አው ጥሎ የሚሄዱም አይቀር ነው። ለዛ እኮ ብዬ ነው የኔ ልጅ እንደው ለክፉ ቀን ተሆነኛለች እኮ ብዬ ያስቀመጥኳት እኮ ናት። ከባድ ነው ግን በባልና ሚስት መካከል ይሄ ከባድ ምስጢር ነው። አደራ የኔ ልጅ አደራ። ይሄ ሰውዬ ደግሞ ከሰማ ሌላ ወንድ ያለ ነው የሚመስለው። አደራ። አዎ አዎ ሌላ ወንድ ሲሉ? አዎ መቼም በዚህ በመልኬ በውበቴ ምክንያት ሌላ ወንድ ባንክ ውስጥ ብር ያስቀመጠልኝ ነው የሚመስለው። እንዴ መቼም ይሄ ውበቴና መልኬ የማያመጣብኝ ነገር እኮ የለም። እንደው በስንትዬ አንድ ፊቱ ነው እንደው አንተ ነው መስዬ ባርፍ ይሻለኝ ነበር። አንተ ነው ስሉ? አይ ያው ሂሩትና አንተ ያው ግልጽ በግልጽ አይደለም ትነጋገሩት ሁሉን ነገር። እኔም እንደው ግልጽ ባደርገው ብዬ ነው። እንደዛ ነው? አዎ ይኸውልህ በስንትዬ አደራ ይሄንን ብር ይቀራመቱኛል ማንም ሰው እንዳይሰማብኝ ውለታ አለብኝ። አደራ ውለታ ያለቦት? አዎ እንዳይረሱ ይክሳሉ። እሺ ምንም ነገር አልተነፈስም እኔ። እርሶም እናትና አባቴ ሲመጡ የማይናገሩት ነገር አለ። እሺ ችግር የለው እኔ አንተ ባልከኝ ነው የምመራው። ችግር የለው በጣም እሺ። ይሄው በስንትዬ አዎ የቅቤ ሽሮ አለች ችክን ያለች። ምንድን ነው የቅቤ ሽሮ? አይ ሽሮ በቅቤ ሽሮ በቅቤ አለ ችክን ያለች ናት ላቀርብልህ። ኧረ እኔ አልፈልግም። የተንበጫበጨ ሽሮትን ለሙሉ ቀን እስጡት አለቀ። አሁን ሁሉም ሙትና ቆስለኛ ሆነዋል። ከዚህ በኋላ ፈረሱም ሜዳውም የኔ ነው። አበቃ አከተለ። ሙሉ ቀን እሱ ልጅ ሁሉም ሰው ይረሳዋል። አይ ቶ ቶ የሙሉ ቀን ቀላል ነው። መቼም ቢሆን ስህተት መስራቱ አይቀርም። ይህ ነገር እንዴት ነው? በጣም አርጅቷል እኮ። ይሰራል ግን ይሰራል። ይኸውልህ ጥሩ ጋ ግን ቶሎ አይግልም። ከጋለ ግን የሸክላ ድስት ታውቃለህ? በሱ የተሰራ ወጥ እንዴት ነው? አውቀው ይሄን ያህል ነው። ያው ግን አንተ ደንበኛ ስለሆንክ ያው ደግሞ ከለሩም ደስ አይልም። ከለሩ ከለሩ ትላለህ እንዴ? ድሮ ከለር ነበር እንዴ? ብላክ ኤንድ ዋይት ብቻ አይደለ እንዴ ያለው? ስማ ይኸውልህ፣ ይሄ ድል እንዳያመልጥ እንዴ። እጅ ላይ ያለው ሉሲ ነው፣ ተጠቀምበት። በጣም የድሮ ነው። በጣም ያረጀ ነው ማለት ነው። በቃ ስድስት ልውሰደው። ስድስት ትቀልዳለህ እንዴ? እኔ ታክሲ አውጥቼ ጭርሰራ ብወስደው ስድስት ከሀምሳ ሰባት አልሸጠውም እንዴ? ተውቻለሆዴ ያልፍ ለሚያልፍ ቀን እምኑ ምናደዴ አጎት የሚያርክ ሄኖኬ ኖኬ ሄኖኬ ኖኬ ባለ ልደቱ ልጅ ግባ ግባ እንጂ ግባ ግባ እንጂ ምነው መቆምህ ሄኖኪንኪ ስድስቱ ጽድው ስድስቱ ጽድው ቆመ አትኝ ምማትበል
ስድስት ስድው ሄሮኬ እንዴት ነው ለደተ አዲስ ልብስ ተገልታል ህፃን እኮ አይደለም ስቀስበል ያቺ ምንድናት ሄሮኬ ይኸውልህ ያቺ ሄሮኬ ይህቺ ፎቶ ጋር ያለች ፎቶ ጋር ሄ ሄሮኬ በቃ አንተው ቆራለሁ አይደል ለምን ካውየውን ትሸጣለህ አይሰራ ማይን ከይሰራ አይሰራም እንዴ ባክ ይሰራ ሊዳንተ ምን ይሰራ እንዴ አንተ ልጅ አይደለ እንዴ ምንድነው ሰው ትልቅ ሰው ያረ ጥልቅ የምትለው ቆይ አሁን ለምን መተ ነው ትልቅ አማማ ሁሌ በልዴ ተቀን ግንባሬን ስማ ተመረቀኛል ለዛ ነው የመጣሁት ይኸውልህ ሄኖክ ይኸውልህ አሁን ያየውን ነገር በምንም ተአምር ምድር ዝቅ ቢል ሰማይ ከፍ ቢል የዛን ነው ካለው ሰው ሆነ የባስቀመጡበትም አይገኝም እንዴ ሄኖኬ መታሃል እንዴ አዎ ለምን መረቅ ነው የመጣሁት እንዴ ታዲያ ልብሴን ተኩሽ የመረቀሃለሁ አ እኔ ምለ ሙሉ ቀን ካውያውን አላየኸው የምን ካውያ ዝብክ ካውያለ እንዴ እንዴ ሄኖኬ ሄኖኬ ለሊለ ሄኖኬ የምገዛለት ለልደቱ ባሉ እንግዲህ እንደፈረደኝ ፈልገዋ ለሄኖኬ ልደት ትኩስ አርጌ ጥበቤንም ለብሰው ትኩስ ማነን ነው በውቅ ባለሙያ የተሰራ መቼም ጨምደድ ያለ ልብስ ለብሻ ልድ አምሮብኝ ዘንጬ ነው የሚሄደው ኧረ እኔ ተጨማደደ ልብስ በዘር የሚል ካውዮን ድብቀን እየሸጥኳ እንዳል ነገር በስቶታ ታታለኝ ቆሻው ስቶታ በገዛል ተናገራል እሱማ ምናገር አከለኒ ስቶታ ሰጣለሁ ምንድነው የምትፈልገው የፈለከው ነገር ደሞ የምትፈልገው ነው ያቋቋለሁ ያቺን ብስኩት ነው አይደል አይ እና ከረሜላ አይ ኢሊፖፕ ነው አይ እና ምንድነው ላስብበትና ነገራለሁ ላስብበትና